የአብይ አህመድ ቡድን በኢትዮጵያ ፍጹም አምባገነናዊ ስርዓትን ማስተዋወቁ ተነገረ። ቡድኑ ሁሉም የአምባገነን ስርዓቶች መስፈርቶችን ያሟላልም ተብሏል። ተጨማሪ ዘገባ አለን። ኢትዮጵያ የቀድሞ ጠቅላይ ሚኒስትር ኃይለ ማርያምን አሰናብታ በወጣቱ መሪ ስትተካ ሰላማዊና ዲሞክራሲያዊ በሆነ መንገድ ነበር። መንግስታዊ ስልጣን ሽግግሩ ያለ እንከን እንዲከወን ልዩ ሚና ሲጫወቱ ለቆዩት ሁሉ በመላው ህዝባችን ስም ከልብ አመሰግናለሁ። ያኔው ጠቅላይ ሚኒስትር አብይም በኢህአዴግ የተጠነሰሰው የልማትና የዲሞክራሲ መንገድን በማስቀጠል ለ27 ዓመታት የታየው ሁለንተናዊ እድገትን ለማቀላጠፍ ቃል ገቡ። መሪ ድርጅታችን ኢህአዴግ ልማታዊ ዲሞክራሲያዊ መስመሩን አጥብቆ በመያዝ ሀገራችንን ከሁለት አስርት ዓመታት በላይ ባስተዳደረበት ወቅት በሁሉም መስክ መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌዴራላዊ ስርዓት ገንብቷል። ተስፋ የጣለበት የቀድሞ ጠቅላይ ሚኒስትር አብይ በጊዜ ሂደት ወደ ፍጹም አምባገነንነት እየተቀየረ መምጣቱን በርካቶች የተስማሙበትና ያዘኑበት እውነት ነው። ከ1967 ዓ ም እስከ 1983 ዓ ም የዲክቴተር መንግስት ወይም የአምባገነን መንግስት መገለጫ ተብሎ የሚታወቁ ነገሮች በሙሉ የሚያሟላ አንድ ነን እንጂ አንድነትን የማይሰብክ የመንቀሳቀስ፣ የመናገር፣ የመጻፍ የፈለግከውን አይነት የፖለቲካ ርዕዮተ ዓለምን የመያዝ ፍላጎትን የሚገድብ ቅድም እንዳልነው ካላንደር ኮንሽስ የሆኑ ነገሮችን የሚፈራ ለመተግበርም በጣም የሚቸገር መንግስት ነው የመጣው። ለምሳሌ ለምርጫ ይወጣ የነበረውን ገንዘብ ሌላ ቢውል የተሻለ ትርጉም እንዳለው አድርጎ ማስወራት እታ እርሽ ለምርጫ የሚያወጡት በጀት ለምን ለውሃ ለሆስፒታልና ለትምህርት ቤት አያውሉትም? ቤት ትምህርት ይዘገራ ይሄ ቀጥታ ዲሞክራሲ ላይ የሚደረግ ጥቃት ነው። አብይ በስልጣን ያለ ገደብ ለመቆየት የተጠቀመበት ዋነኛው ስልት ትዕዛዝ ያለምንም ጥያቄ የሚቀበሉ ግለሰቦችን መሰብሰብ መሆኑን ይነሳል። በኢትዮጵያ በተለያዩ ከፍተኛ የሚባሉ የመንግስት ስልጣን ላይ ያሉ ሰዎች በሙሉ በዚህ መንግስት ባህሪ ስናየው ይሄ የጌታና የሎሌ አይነት ግንኙነት ያለበት የሀገሪቷ መሪ የሚለውን የሚሰማ፣ የሀገሪቷ መሪ የሚፈልገውን የሚናገር፣ የሀገሪቷ መሪ የሚለውን በሙሉ ካለ ጥያቄ የሚቀበል በአውሮፓ በናፖሊዮን ቦናፓርቴ ዘመን የቦናፓርቲዝም ስርዓትን የመጣበት አካሄድ ኢትዮጵያ ውስጥ አለ። እኚህ ግለሰብ አምባገነን ለመሆን የተጠቀሙበት ሌላኛው ስልት ተቀናቃኞቻቸውን በሙሉ ማሰርና ማስፈራራት ነው ተብሏል። ዋናው የአምባገነን መገለጫ ኃይልን መጠቀም ማስፈራራት ያካትታል። ይሄ ነገር ግድያም ጭምሪም ያካትታል፣ እስርን ያካትታል፣ መሰወርን ያካትታል ማለት ነው። ጥያቄ የሚያስነሳ የክልል መሪ የለም። ጥያቄ የሚያነሳ የፖለቲካ ድርጅት አመራር የለም። ያልገባውን እንዲገባው ክላሪቲ የሚጠይቅ አመራር የለም። ሁሉም በተከፈተለት ቦይ ወይም መሪው በከፈተለት ቦይ እየፈሰሰ ያለበት አጋጣሚ ነው። ሌላኛው የአምባገነኖች መገለጫ መገናኛ ብዙሃንን የፕሮፓጋንዳ መሳሪያ አድርጎ መጠቀም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዛ በላይ የጠቅላይ ሚኒስትሩ እንዲህ አሉ ከሌ ጋር ወሩ እንዲህ ወይም ደግሞ ሳንፈልግ ወደ ሞባይላችን እያንዳንዱ ሞባይል ቁጥር አብይ ጠቅላይ ሚኒስትር በነበረበት ወቅት ከአምባገነኖች ብቻ የሚጠበቅ ዴማጎግ ወይንም ምክንያታዊ ያልሆነ ሐሰተኛ ንግግርን በተደጋጋሚ ሲያደርግ ተመልክተናል። አንድ ዲክቴተር ቅድም እንዳልኩ ዴማጎግ ነው። በሁለተኛ ደረጃ ትክክለኛ ነው ብሎ የሚያምንበትን ሐሳቡን ለማስረጽ በሐሳብ ተከራክሮ ሳይሆን በጉልበት ነው። ጉልበቱን የሚገልጽበት ደግሞ ልክ አሁን እሳቸውን እያየን እንዳለ ነው። በተለያየ መድረክ የወታደር ልብስ ወይም መለያው አድርገው ሲወጡ እኔም አፍራለሁ። በህገ መንግስቱ መሰረት የስልጣን ባለቤት የሆኑት ብሔር ብሔረሰቦችና ህዝቦች ህገ ወጡ መንግስት እንዲወገድ በተለያዩ መንገዶች በተደጋጋሚ በመጠየቅ ላይ ይገኛሉ።